ዛሬ የኢትዮጵያ ብሔራዊ ቡድን ከሱዳን አቻው ጋር ወዳጅነት ጨዋታ አለው። አርብ ረፋር ላይ የነበረውን ጨዋታ ኖራ ተከታተለሽው ነበር። የተወሰነ መረጃም በቀጥታ ስልክ ገብተሽ ስታጋሪኝ ነበር። ምናልባት ከዛ ጨዋታ ምን የተለየ ነገር እንጠብቃለን ዛሬ? አው እንግዲህ በቀደሙ ጨዋታ ላይ ቡድኑ የተገናኘው ማክሰኞ ለት ነበር። ማክሰኞ ተገናኘ ሮብና ሐሙስን የልምምድ ጊዜን አሳልፈው ነው አርብ ያደረጉት። እሱንም እንግዲህ ያን ጨዋታ ተከትሎ አሰልጣኙ በተዋዋተ ከጣቢያችን ጋር ባደረጉት ቆይታ ይሄ የልምምድ ጨዋታ ነው የሚል ስያሜን ሰጥተውት ነበር። በእለቱ ጨዋታ እንግዲህ ያን ቀንም ስገልጽ እንደነበረው በብዛት ቡድኑ የእውነተኛ የሆኑ በቦታቸው የሚጫወቱ ተጫዋቾችን አልነበረም በመጀመሪያው አሰላለፍ ላይ ሲጠቀም የነበረው። በሁለተኛው አጋማሽ ላይ ነው የሰው በሰው ቅያሬ ወይም ቦታን በቦታ የማቀያየር ሂደትን ተከትሎ ነው እንግዲህ ጨዋታውን ሲያደርግ የነበረው። ይሄም ምክንያት ብለው የጠቀሱት እሳቸው ሙሉ በሙሉ የቡድናቸውን ተጫዋቾች ተሟልተው በደንብ በሚፈልጉት ደረጃ አለማግኘታቸው፣ በጉዳት ያጧቸው ተጫዋቾች እንዲሁም ደግሞ በአፍሪካ መድረክ ተሳትፎ ላይ ያሉ ድካም ላይ የነበሩ ተጫዋቾችንም ጭምር ረፍት የመስጠት አይነት ነገር ሲያሳዩ እንደነበረም አሰልጣኙ ተናግረዋል። የዛሬው ጨዋታ በእርግጥም ከአርብ ለቱ ሊለይ የሚችልበት ምክንያት ምንድን ነው? ከዛኛው የልምምድ ጊዜ ወይም ቡድኑ በውህደት ላይ ሊኖረው የሚችለው ግንኙነት ላይ ከፍ ያለ የልምምድ ጊዜን ማግኘቱ ነው ብዬ አምናለሁ በግሌ። በሌላ በኩል ወደ ፕሪሚየር ሊግ ተጫዋቾች ከመጓዛቸው በፊት የሚያደርጉት የመጨረሻ ጨዋታ እንደመሆኑ መጠን ከሚኖራቸው ቀን ይልቅ ትኩረታቸው የሚሆነው ቡድኑን የማቀናጀትና እነሱን የመዋሃድ ነገር ላይ ነው የሚሆነው። ያሰልጣኙ የተጫዋቾችም ያንን ትኩረት አድርጎ የመጫወት ነገር ላይ ሊኖር ስለሚችል በአንጻሩ ይሄኛው አንደኛው ጥቅማቸው ይመስለኛል። ሁለተኛው ተጋጣሚያቸውን በተሻለ መልኩ በቅርብ ርቀት ወይም በቀናት ልዩነት ውስጥ የማየት እድሉን የሚሰጥም ጨዋታ ነው ብዬ አምናለሁ። እርግጥ ነው እንደዚህ አይነት ጥቅሞች ለእኛ ብቻ ሳይሆን ለተጋጣሚ ቡድንም የሚሰጡ ተመሳሳይ ወይም ደግሞ 50-50 የምንላቸው አይነት ጥቅሞች ናቸው። ሆኖም ግን ቡድኑ በተለይ ተከላካይ ክፍል ላይ ሁለት ሁለት አማራጮችን እንደነበረው በቅያሪው ላይ መረዳት ይቻላል። አማካይ ክፍል ላይም ራሱን የቻለ አማራጮችን ይዞ እንደነበር ይቻላል። ግን በቡድኑ ውስጥ በተለይ ፊት መስመር ላይ የሚሰለፉ የዘጠኝ ቁጥር ሚና ያላቸው ተጫዋቾች ማን በማን ይተካል የሚለው ግን ራሱን የቻለ ጥያቄ የሚፈጥር ጉዳይ መሆኑንም መመልከት ይቻላል ብዬ አስባለሁ። ሌላው አንደኛው ነገር የተከላካይ ክፍሉ በተደጋጋሚ ጎል የሚቆጠርበት ወይም የሚያስተናግድ አለመሆኑ ያለፉትን ከዩጋንዳ ጋር የተደረጉትን ያቋም መለኪያ ጨዋታዎች ካነሳን ይሄንንም እንደመነሻ ካደረግን እርግጥ አንድ እኩል ነው ጨዋታ ያለቀው። ግን ይሄ በተደጋጋሚ በጣም ችግር ውስጥ የሚገባ አይነት የተከላካይ መስመር አለመሆኑ በራሱ አንደኛው እንደ ጥቅም የሚነሳ ነገር ነው ብዬ ነው ማምነው። ከረጅም ጊዜ በኋላ ነው ግብ ያስተናገደው ብሔራዊ ቡድኑ። አዎ ይሄንንም እንደ አንድ ጥሩ ጎን ሊጠቀሙበት ይችላሉ። ቀደም ሲል እንዳነሳውትም በቦታ ላይ አማራጮችንም ማየት ይችላሉ። በተለይ የዛን ቀንም በተለይ ሰባት ተጫዋቾችን ነው ቅያሪ አድርገው የተጠቀሙት። የመጀመሪያው አጋማሽ ላይ ከነበሩት የተከላካይ መስመር ላይ ሄኖክ አዱኛ፣ ጊትካት አስቻለውና አስራት ወንጆ መካከል ሶስቱ ቅያሪ ተደርጎባቸዋል። በተለይ ጊትጋት በፍሬዘር ካሳ እንዲሁም ሄኖክ አዱኛና አስራት ወንጆ ደግሞ በረመዳን የሱፍና በሚሊዮን ሰለሞን ቅያሪ አድርገዋል። አማኒል ዮሐንስ በመስዑድ መሐመድ፣ እንደዚህ አይነት የመስመር ላይ ሌሎቹ ቅያሪዎች ደግሞ የቸርነት ጉግሳና የሽመልስ በቀለን ቅያሪም ተመልክተናል። እንደገና ጋቶች ፓኖ ከነአን መስመር ላይ ወጥቶ እንዲጫወት ነበረ የተደረገው በመጀመሪያው 45 ላይ። በኋላ ላይ ግን እውነተኛ የሆኑ የመስመር ላይ ተጫዋቾች እንዲገቡ ተደርጓል። በረከት ደስታ አማራጮቹ እነዚህ መኖራቸው በአንድ በኩል በመስመር ላይ ማጥቃት ለሚጫወት ለሚፈልግ ቡድን ጥሩ ጊዜ ላይ እንደተገጣጠመ መናገር ይቻላል። ምክንያቱም የብሔራዊ ቡድኖች ብዙ ጊዜ እንደ ክለብ ተጫዋቾችን የምታዘዋውርባቸው አይደሉም። በምታገኛቸው ልጆች ወይም ባሉ ልጆች የምትሰራው ቡድን ነው። ስለዚህ ይሄኛው ላይ ሁነኛ የሆኑ የመስመር አጥቂዎች እንደ አማራጭ መኖራቸው እንዳለ ሆኖ ግን በተለይ የዘጠኝ ቁጥር ቦታ ላይ ማን ሊሰለፍ ይችላል፣ ምን ሊሆን ይችላል የሚለው ነገር ራሱን የቻለ ጥያቄ የሚፈጥር ነገር ነው። ብሩክ
ምናልባት እንግዲህ በተለይ ከዘጠኝ ቁጥር ሚና ጋር በተገናኘ ምን አይነት ሚና ሊኖር ይችላል የሚለው ራሱን ይችላል ጥያቄ ነው። ግን ከዚህ ቡድን ውስጥ ደግሞ ከ23 አመት በታች ብሔራዊ ቡድን ነገ ጨዋታውን ያደርጋል። ለዚህም ጉዞ ያደረጉ ተጫዋቾች አሉ። በእነዚህ አለመኖር ድጋሚ ደግሞ አሰልጣኙ የልምምድ ጨዋታ ብሎ በጠራው የመጀመሪያው ጨዋታ ላይ ያያቸውን ክፍተቶች በምን መልኩ አርሞ ሊቀርብ ይችላል የሚለው ነገር ግን ራሱን ይችላል ጥያቄ ነው። አዎ ዛሬ ላይ ብዙ የተሻሉ ነገሮች ተጠብቃል ብዬ አስባለሁ። እንዲሁ አሰላለፉን ቀደም ብለን ስንመለከተው አንቺም በስልክ ሪፖርት ስታደርጊልን የውበቱን መልክ ያለው ቡድን ይዞ እንዳልገባ ይናገር ነበር። በርካታ አማካይ ተጫዋቾችን በማስገባት የመስመር ተጫዋቾች አልነበሩበት ነው። እርግጥ ነው አሁን ፊት መስመር ላይ አቡበከርም ጉዳት ላይ ነው። አማኑኤል ገብረሚካኤል የለም። ዳዋ ጉዳት ነው። አዎ እነዚህ አለመኖራቸው ይገዙ ብቻኛ 9 ቁጥር እንደሆነ አጥቆታል። ነመስፈን እንግዲህ በአሰልጣኙ ጥሪ የሚያደርጉላቸው ተብለው የሚጠበቁ ተጫዋቾች ናቸው። ነብሩክ ነመስፈን ታፈሰ ከ23 አመት በታች እየተጫወቱ ያሉ ተጫዋቾች ናቸውና ከዚህ በኋላ ደግሞ ብሔራዊ ቡድኑ ረዘም ላለ ጊዜ የመገናኘት እድል አይኖረውምና የዛሬውን ጨዋታ በተሻለ ውጤት መውጣት የሚያስችላቸውን ብቃት ያሳያሉ ተብሎ ነው የሚጠበቀው። ከዚህ በኋላ ዓለም ዋንጫ እየደረሰ ነው። ዓለም ዋንጫ በሚደረግበት አካባቢ ላይ ደግሞ ምናልባትም የወዳጅነት ጨዋታ መመቻቸት የሚችል ከሆነ የኛ ሊግ ደግሞ በዛን ጊዜ ላይ የመቋረጥ እድልም አይኖረው እና ረዘም ላለ ጊዜ ብሔራዊ ቡድኑ የመገናኘት እድል የለውም። ዛሬ 10 ሰዓት ላይ ጨዋታው ይከናወናል። ምናልባት ከዚህ ከመግቢያ ጋር በተገናኘ አንቺም ባለፈው ስታወሪኝ ነበር እና ደጋፊዎች አንደኛ አበበ ቢቂላ ስቴዲየም ለብዙ ደጋፊ ግልጽ አይደለም ቦታው ለትራንስፖርት ምቹነት ምናምን ካለ መሆን አንጻር ፕላስ ደግሞ በነጻ ብሔራዊ ቡድኑን እንድደግፉ ብሎ ፌዴሬሽኑ ጥያቄ ካቀረበው በኋላ እዛ ከተሄደ አንዳንድ ከመግቢያ ጋር በተገናኘ አለመናበቦች አሉ ይመስለኛል። ቀደም ሲል አቶ ደረጀም አንስተውታል። ሰዓቱን ጠብቀን ላለመጀመሪያችን ምክንያት ከጸጥታ ጋር በተገናኘ የነበሩ ጉዳዮች ናቸው ሲባል ነበር እና ውድድሮች ሲደረጉ ደጋፊን በነጻም ይሁን ከፍሎም የሚገባ ደጋፊ ሲኖር መነጋገር ካለብን አካላት ጋር ቀድሞ መነጋገር በጣም አስፈላጊ ይመስለኛል። ብዙ ጊዜ ስቴዲየም በር ላይ የሚፈጠሩ አንዳንድ ጊዜ ያልሆኑ ግብግቦች የሚፈጠሩት ቀድሞ ነገሮችን ካለማጥራት ከሚመለከታቸው ሰዎች ጋር ግልጽ የሆነ ውይይት ካለማድረግ ጋር የመጣ ይመስለኛል እና ብሔራዊ ቡድናችንን ከዚህ በኋላ ረዘም ላለ ጊዜ መመልከት እድል ላይኖረን ስለሚችል ዛሬ በርካታ ደጋፊዎች በስቴዲየም ተገኝተው ድጋፋቸውን እንዲሰጡም ከወዲሁ ጥሪያችንን ማቅረብ እንፈልጋለን። አዎ እንዲህ አይነት ግንኙነቶች ቀድሞ ማለቅ ያለባቸው ወይ ደግሞ ቢያንስ በሩ ላይ ወይ አካባቢው ላይ የሚቀመጠው ሰው አይጠይቅ አንልም መጠየቅ መፈተሽ ይሄ የሁላችንም እኛም ለዛ ዝግጁ መሆን አለብን። ለመመለስ በስርዓት ግንኙነቶችን ለማድረግ ሁላችንም ዝግጁ መሆን አለብን። የግድ የሚዲያ ሰው ስለሆንክ ስላልሆንክ ሳይሆን ማንኛውም ሰው በሩ ላይ ጥበቃ ሆኖ ለሚቀርበው ሰው ከሱ የሚጠበቀውን ኃላፊነት መወጣት አለበት። ይሄን ለጥያቄ አናቀርበውም። ችግሩ ግን ለመግባባት ዝግጁ ከሆነ ሰው ጋር እንድትገናኝ ቢደረግ የተሻለ ይሆናል። ምክንያቱም ብዙ ሰዎችን አንድ ቦታ ላይ የሚያስተናግድ ሰው ብዙ አይነት ሰዎች እንደሚገጥሙት እያሰበ ቢሰራው የተሻለ ይሆናል። በሌላው ዓለም ላይ የእግር ኳስ ፕሮግራም አወጣጦች ላይ ሳይቀር ፖሊሶች ይሳተፋሉ። በነገራችን ላይ የእንግሊዝ ፕሪሚየር ሊግ ላይ ለምሳሌ ማንቸስተር ዩናይትድ እና ሊቨርፑል ጨዋታ በተለይ ከዚህ ከኮቪድ ሲዝን በፊት ብዙ ጊዜ ምሳ ሰዓት ላይ የሚደረጉ ጨዋታዎች ናቸው። እነሱን ሰዓቶች የሚመርጠው የከተማው ፖሊስ ነው። ምክንያቱም ደግሞ ብሎ የሚያስበው ምንድን ነው? ደጋፊዎችን በትኖ ከተማውን በደንብ ለመጠበቅ ሰፊ ሰዓት አገኛለሁ ከሚል እሳቤ እንደሆነ ሁላ አብረው የሚወጡ መረጃዎች ነበሩ እና አንዳንዴ እዛ ደረጃ እንኳን ያው እኩል ደረጃ እንኳን ባንደርስ የግንኙነቱ ነገር ግን የተሻለ ሆኖ ቢሆን ጥሩ ነው። ምክንያቱም ቦታው ላይ እኔ በሰዓቱ የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁንን መምጣታቸው ከዛ በኋላ ነገሮች እንዲስተካከሉ ጥረት ሲያደርጉ እንደነበረ ተመልክቻለሁ። እነዛ ነገሮች ግን በአቶ ባህሩ ላይ ብቻ ወይም ደግሞ በግለሰብ ብቻ መወሰን የለበትም። መሆን ያለበት በተቋም ቋንቋ በሚግባቡ ግንኙነት ማድረግ በሚችሉ ሰዎች ቢሆን የተሻለ ነው። በነፃና ብለ ህዝቡን ከጠራው ከቤቱ በክብር ከመጣ በኋላ እዛ ጋር ለተጨባሪ ነገሮች ተመልካቹ መዳረግ አለበትም ብዬ አላስብም እና በዚህ ረገድ ቢታሰብ ጥሩ ነው። ከዳኝነቱ ጋር በተገናኘ ደግሞ ከመስከረም ወር ጀምሮ ተግባራዊ በሚደረገው ህግ መሰረት የአቋም መለኪያ የወዳጅነት ጨዋታዎች በሌሎች ሀገራት ዳኞች እንዲዳኙ የካፍም የፊፋም ህግ ደንግጓል። በዚህ መሰረት እንግዲህ የኢትዮጵያ ብሔራዊ ቡድን ከሱዳን ጋር የሚያደርገው ጨዋታ በሶማሊያውያን ዳኞች የሚዳኝ ይሆናል ማለት ነው። ከዚህ በፊት ባሉ ልማዶች
በሀገር ውስጥ ዳኞች ነበረ እንዲመሩ የሚደረገው። በቀደምንም ጨዋታ ኢንተርናሽናል ዋና ዳኛ ቴድሮስ ምትኩ ነበር ሲመራ የነበረው። ከዚህ በፊት ሌሎችም የሀገሪቷ ዳኞች እንዲህ አቋም መለኪያ ጨዋታዎችን ይዳኙ ነበር። አሁን ግን በሀገር ውስጥ ዳኛ ከሆነ ጨዋታው የሚደረገው ጨዋታው በፊፋም ሆነ በካላንደር አይመዘገብም። ስለዚህ ያንን ለማስተካከል ደግሞ በውጭ ዳኞች ጨዋታ ይደረጋል። የተከበራችሁ አድማጮቻችን፣ ዛሬ የኢትዮጵያ ብሔራዊ ቡድን ከሱዳናቸው ጋር የሚያደርገው የወዳጅነት ጨዋታ 10 ሰዓት በአበበ ቢቂላ ስቴዲየም ይከናወናል።